ስሜ አዲሱ ፍቃዱ ይባላል እና እኔ የምሰራውም ያው አርባ ምንጭ ዩኒቨርሲቲ ለይቶ ባስቀመጠው መሰረት የእንሰት ተፍቆ ለምግብነት እስከሚውል ድረስ ያሉ ችግሮችን በተለይ የድህረ ምርት አሰባሰብ ጋር ተያይዞ ያሉ ነው። ከፈርመንቴሽኑ ጋር ተያይዘውን ያለውን ፓርት ነው አትኩሬ እየሰራሁበት ያለሁት። እንሰት ተፍቆ ለምግብነት እስከሚውል በትንሹ አሁን በጋሙ ጎፋ ውስጥ 2 ወርና ከዛ በላይ ይፈጃል። ችግር ለማቅረፍ ምንድን ያደርግ ነው? ያው የእንሰቱ የባህላዊ አሰራር ዘዴ ምን ይመስላል ሚለውን የባህላዊን የመለየት ስራ ሰራን። ከዛ በኋላ በላብ ውስጥ ያለውን ፕሮሰስ በደንብ አድርገን ኮንትሮል በሆነ ኤንቫይሮንመንት ሰራንና ለፈርመንቴሽኑ ረጅሙን ጊዜ የሚፈጀውን በአጭር ቀናት ውስጥ እንዲያልቅ የሚያስችለውን ሁኔታ ለይተን ሁሉንም አጠናቀን አሁን ውጤቱን ያው ላብራቶሪያችን ውስጥ አስቀምጠናል። 2 ወር የነበረውን ከ10 እስከ 15 ቀን ባጭር ጊዜ ሱ ይሄ በጣም አጭር ትልቅ እንት ነው። ከ10 እስከ 15 ቀን ባለው ጊዜ ውስጥ አጥሮ እንሰተፍቆ ለምግብነት እስከሚውል በዚህ ጊዜ ውስጥ መድረስ ይችላልና በባህላዊ ሜተድ ዘዴ በሚፋቅበት ሰዓት የሚቀበረው ጉርጓድ ውስጥ ነው፣ አፈር ውስጥ ነው ማለት ነው። ቅጠል ተሸፍኖ ጉርጓድ ውስጥ አድርገው ነው ድንጋይ ላይ ያደርጉበታል። በዛ ሰዓት ውሃ የመግባት እድል አለው፣ ውሃ የማግኘት እድል አለው። በተጨማሪ ደግሞ ከአፈር ጋር ንክኪ ይኖረዋል። አፍሬ እየተከፈተ በሚዘጋበት ሰዓት ቅጠሉም ይበሰብሳል እና አንዳንዴ ቅጠሉንም ይቀይሩታል። ስለዚህ እኛ ጉርጓድ ውስጥ ይቀበር የነበረውን ወይንም ደግሞ በቅርጫት አድርገው ያስቀምጡት የነበረውን ዘዴ ቀጥታ ወደ ሌላ ሲስተም ነው የቀየርነው። እሱ በሚቀየርበት ሰዓት ሽታውን አይደለም ሽታውን ይሄ የሚጠቁረውንም ጭምር በተጨማሪም ደግሞ ይሄ ረጅም ጊዜ ይፈጅ የነበረውንም ባንዴ ነው ሶስቱንም ነገር ባንድ ጊዜ ቀርፈን ወደ ማህበረሰቡ በደም ተጠቃሚ አድርጎታል ብለን አምርምር በተገኘው ውጤት መሰረት ወደ አርሶ አደሩ ሲመጣ ውጤቱ በጣም የተሻለ ነው። በጣም የነጣ ቆጮ በጣም ጥሩ ገበያ ላይ አውጣ የሚችልና የምግብ ይዘቱም ከድሮ በጣም የተሻለ ሆኖ አግኝተናል። ተመልሰናል። እንግዲህ ተከበራችሁ አድማጮቻችን ከዘገባችን ማለት ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ምላቱ ወርቄ ይባላሉ። የደቂቀ ዘ አካላት ምርምር ፕሮግራም አስተባባሪ ናቸው። ጤና ይስጥልኝ። ሰላም አድራሹ። ስለመጡልን እናመሰግናለን። ደቂቀ ዘ አካላት እንደው ምንድን ነው ከሚለው እንነሳስኪ። እንግዲህ እነዚህ ደቂቀ ዘ አካላት የምንላቸው በቀላሉ በአይናችን የማናያቸው ግን በግብርናው ዘርፍ ላይ የግብርና ምርትና ምርታማነትን ከመጨመር አንጻር የእንስሳት ላይ ለምሳሌ የመኖ የመፈጨት ሂደትን የማሳለጥ ወይም የማፋጠን አቅም ያላቸውና በተለያየ ኢንዱስትሪ ላይ በምግብ ኢንዱስትሪ፣ በመጠጥ ኢንዱስትሪ ላይ፣ በጤናው ዘርፍ ላይ ለምሳሌ በፋርማሲውቲካል ኢንዱስትሪ ላይ ከፍተኛ ጥቅም ያላቸው ማይክሮቦች ናቸው ደቂቀ ዘ አካላት የምንላቸው። እንደ እርሾ ማለት ነው? አዎ፣ እርሾቹም ከአንድ ደቂቀ ዘ አካላት ክፍል ውስጥ የሚመደቡ ናቸው። የተለያዩ ደቂቀ ዘ አካላት አለ። እርሾች በዋናነት አንድ ደቂቀ ዘ አካላት ክፍሎች ናቸው። አዎ፣ ቀደም ባለው ዜና እንግዲህ በተለይ የቆጮን ጉዳይ ነው እያነሳን ያለ ነው። ከእንሰት ጀምሮ እስከ ቆጮ ድረስ ባለው የምግብ ሰንሰለት ሂደት ውስጥ ወደ 2 ወር ያክል ጊዜ ይፈጅ ነበረ። ይህንን የሁለት ወር የጊዜ ርዝማኔ ወደ 15 ቀን ድረስ የሚያሳጥር አዲስ የምርምር ውጤትን ነው ስንመለከት የነበረው እና ይህ የምርምር ውጤት ምን ያህል ጠቃሚ ነው? ምን ያክልስ ውጤታማ ነው? አሁን በእናንተ በምትሉት የደቂቀ ዘ አካላት ምርምር ሁኔታስ በምን መልኩ ይታያል? አዎ፣ እንግዲህ የቆጮ ይሄ የመብላላት ሂደት ላይ በምርምር ፕሮግራማችን ውስጥ የምናካሄደው እንደሚታወቀው በሀገራችን በርከት ያሉ የባህላዊ ምግቦችና መጠጦች አሉ። ከባህላዊ ምግቦች አንደኛው ቆጮ ነው። በደቡብ የሀገሪቷ ክፍል ውስጥ በምንሄድበት ጊዜ ከ10 ሚሊዮን በላይ የሚሆነው በዋናነት የምግብ ምንጭነት ሆኖ ያገለግላል። እኛ የምንሰራው ምንድን ነው? ከፍተኛ የጤና ጠቀሜታ ያላቸውና የባህላዊ ምግቦችን የአያያዝና አዘገጃጀትን ማሻሻል የሚጠቅሙ ደቂቀ ዘ አካላት እንደ ይስት በዋናነት አሉ። ስለዚህ ምንድነው እዚህ ቆጮ ላይ ከቆጮ የተለያዩ ናሙናዎች ይመጡና ደቂቀ ዘ አካላት በቤተ ሙከራ ውስጥ የመለየት ስራ እናካሄዳለን። እነሱን ከለየን በኋላ ምንድነው ባህሪያቸውን በደንብ የመተንተን ስራ እናካሄዳለን። ባህሪያቸውን ከመተነተን በኋላ ደግሞ አቅማቸውን፣ ፈርመንት የማድረግ አቅማቸውን፣ የማብላላት አቅማቸውን በቤተ ሙከራ ውስጥ እናያለን። ጥሩ የሚባሉትን ደግሞ እንመርጣቸዋለን። እነሱን ከመረጥን በኋላ ቆጮን ባጭር ሰዓት ውስጥ የማርጋት አቅም ያላቸውን ጥሩ የሚባሉትን መጨረሻ ላይ ቴክኖሎጂውን ለተጠቃሚ የማስተዋወቅ ስራ ይሆናል ማለት ነው። መልካም። እንግዲህ ያው እንግዲህ ቀደም ብለን እንዳነሳ ነውም ቆጮ የሚገኘው ከእንሰት ተክል ነው እና የእንሰት ተክል ደግሞ ድርቅንም የመቋቋም ትልቅ አቅም እንዳለው ነው ምርምሮች የሚያሳዩት። እና እንዴት ነው ለማህበረሰቡ ጥቅም ላይ ማዋል የሚቻለው? በርካታ ማለት አሁን ደቡብ አካባቢ ነው ጥቅም ላይ የሚውለው፣
ድርቅን የመቋቋም አቅሙ ግን በተለያዩ አካባቢዎች ላይ ተግባራዊ ተደርጎ ይህንን ምግብ ተጠቃሚ ማድረግ ይቻላል ሌሎችን ማህበረሰቦች እና እንዴት ነው ተግባራዊ ማድረግ? አዎ ይህን ነገር እንግዲህ ተጠቃሚ ማድረግ የሚቻለው ቆጮ እንደሚታወቀው የተለያዩ ዝርያዎች ናቸው ያሉት። አሁን እንዳልሽው ድርቅን የመቋቋም አቅም ያለው አለ፣ ድርቅን ደግሞ የመቋቋም የማይችልም አለ፣ በቀላሉ በበሽታ የሚጠቃም አለ። ስለዚህ እነዚህ ድርቅን የሚቋቋሙ አቅም ያላቸውን ቆጮዎች ረጅም ጊዜ ላይ ፈርመንት የሚደረግበት የመብላላት ሂደቱ ቆጮ ከተፋቀ በኋላ ምንድን ነው የሚደረገው? ፒት ውስጥ ወይም ጉድጓድ ውስጥ ይቀበርና ለረጅም ጊዜ ነው። ስለዚህ እኛ በምንለያቸው ጥሩ አቅም ያላቸው በሚባሉት ደቂቅ አካላት ይስቶችና በባክቴሪያዎች ሊሆን ይችላል በአጭር ጊዜ ውስጥ ፈርመንት አድርጎ ለተጠቃሚ ማደስ ይሆናል ማለት ነው። እንግዲህ ዝርያዎቹ እነዚህ ምንድን ነው? የቆጮ በቀላሉ በበሽታ የሚጠቃ ሌላ ደግሞ አንድ የምንሰራው ስራ በቆጮን የሚያጠቃ አንድ በሽታ የቆጮ አጠውልግ በሽታ ባክቴሪያል ዊልት ወይም ዛንቶሞናስ የምንለው አለ። ከደቡብ ግብርና ምርምር ጋር በጋራ በመተባበር ምንድን ነው የዝርያ ተለያይነቱን የበሽታውን ማለት ነው ዳይቨርሲቲውን አንድ የምንሰራው ስራ አለ። የዝርያ ተለያይነቱን እኛ ከሰራን በኋላ ምንድን ነው የምናደርገው? ይህንን ቆጮ በአጠውልግ በሽታ የሚጠቃውን የአጠውልግ በሽታውን በምን አይነት መንገድ መከላከል ይቻላል የሚለውን መንገድ ለመስራት የታቀደም ስራም አለን እሱን እየሰራ። እንግዲህ ቆጮን ስናነሳ ስለ መዓዛውም አንስተናል። በተለይ እንግዲህ በዚህ በፈርመንቴሽን ሂደት ውስጥ ረጅም ጊዜም ስለሚቆይ አንዳንዶች ምናልባት ላይወዱት የሚችሉት አይነት ጠረንም ይኖረዋል። በአብዛኛው ግን ተመራጭና ተወዳጅ ምግብ ነው። በዚህ ሂደት ውስጥ ይሄንን ጠረን የሚያጠፋ አዲስ ግኝትም ጭምር ነው እዚህ ፈጠራ ውስጥ እያስተዋልን ያለ ነው። ስለሱም ጉዳይ ያነሱልናል። ከዚህ ባለፈ ግን በተለይ በቆጮን በማዘጋጀት ሂደት ውስጥ በተለይ በጉራጌ ዞን ላይ እንመለከታለን በአንዳንድ የስራ አጋጣሚዎች ስንሄድና ሴቶች በጣም አድካሚ የሆነ የስራ ሂደት ነው የሚያልፉት። መፋቅ አለ፣ መለየት አለ። በጣም ቆጮ እስከሚባልበት ጊዜ ድረስ ያለው የጊዜ ሂደት በጣም በከፍተኛ የድካም ሰንሰለት ውስጥ የሚያልፍ ነው እና ይህንን ድካም በማስቀረት በኩል ይሄ ምርምር የሚኖረው ፋይዳ ትልቅ እንደሆነ እናምናለን። ነገር ግን አንዳንድ ጊዜ ምርምሮች ከተሰሩ በኋላ ተደራሽነታቸው ሰፊ ሲሆን አይስተዋልም እና በተለይ ለዚህ የማህበረሰብ ክፍል በቀጥታ ተደራሽ በሚሆንበት የአተገባበር ሂደት ላይ ምን አይነት ነገሮች ሊኖሩ ይገባል? በምን ያክል ፍጥነት እንደ ወደ ህብረተሰቡ ይገባል ተብሎ ይታሰባል? እንግዲህ ቆጮ የመብላላት ሂደት እንዳልከው ያው ረጅም ጊዜ ነው የሚፈጀው። ያው ሴቶችም በትልቁን ስራ የሚወስዱት እነሱ ናቸው። ከተፋቀ በኋላ ረጅም ነው። ግን የእኛ ቴክኖሎጂ ምንድን ነው? እነዚህን ጥሩ አቅም ያላቸው እንግዲህ ከለየናቸው በኋላ እዛ ውስጥ በአጭር ሰዓት ፈርመንት የማደግ አቅም ያላቸውን ለይቶና በአጭር ጊዜ ውስጥ ፈርመንት የሚያደርጉትን ነው። ከአሁን በፊት በባህላዊ መንገድ ቆጮ ፈርመንት የሚደረገው ምንድን ነው? እዛ ውስጥ በተፈጥሮ ባሉት ማይክሮ ኦርጋኒዝሞች ወይም ደቂቅ ዘ አካላት ነው። እነዛ ደግሞ ምንድን ነው? ምን አይነት ማይክሮ ኦርጋኒዝሞች ናቸው የሚገኙት የሚለው፣ በምን ያክል መጠን ነው የሚገኙት የሚለው ነገር፣ ምን አይነት ጥቅም አላቸው የሚባለው ነገር አይታወቅም ነበር። አሁን ግን የኛ ምርምር ምንድን ነው የሚያደርገው? እዚህ ላይ የምንሰራው ከቆጮ የሚለዩት ደቂቅ ዘ አካላት ይስቶቹ ፍላቨሩን ወይም አረው ጣዕሙን ራሱ በደንብ መጨመር የሚችሉ ናቸው። እነዚህ ኒውትሪሽናል ቫሊዩን ለምሳሌ የስነ ምግባዊ ይዘቱን ራሱ በደንብ ማሻሻል የሚችሉ ናቸው። እነዚህ ግን እነዚህ ምንድነው አሁን ወደ ተጠቃሚ ድረስ ለማድረስ ከመድረሱ በፊት በቤተ ሙከራ ውስጥ መሰራት ያለባቸው ሰፊ ስራዎች አሉ። እነዛ ስራዎች እንደተጠናቀቁ ምንድነው የሚደረገው? በደንብ ስለዛ ቴክኖሎጂ እንሰት የሚያበቅሉ አካባቢዎች ላይ ገለጻ ዲሞንስትሬሽን በደንብ ይደረግና ለተጠቃሚ የሚደርስበት መንገድ እናመቻቻለን ብለን ያሰብነው። መልካም እንግዲህ በርካቶች የተለያዩ የፈጠራ ስራዎችን ያቀርባሉ፣ የተለያዩ ምርምሮችን የሚያደርጋሉ። አሁን እንዲሁም የተለያዩ እገዛ እየተደረገላቸው በርካቶች ወደዚህ አይነት የፈጠራ ስራዎች እየመጡ ነው። አሁንም ግን ገና ይቀራል። በገጠርም ይሁን በከተማ ችሎታው አቅሙ እያላቸውም ያልወጡ ወጣቶች አሉ እና ምን መደረግ አለበት ይላሉ? የፈጠራ ውጤቶቻቸውን ወደ ስራ ለማስገባት ምን መደረግ አለበት ይላሉ? እንግዲህ እዚህ ላይ ብንመጣ ደቂቅ ዘ አካላት ላይ ለምሳሌ ያላቸው ጥቅም ያደጉት ሀገራት በጣም እየተጠቀሙበት ነው ያለው። የተለያዩ ፕሮዳክቶችን በግብርናው ዘርፍ ላይ፣ በኢንዱስትሪው ላይ፣ በፋርማሲቲካል፣ በአካባቢ ጥበቃ ላይ በጣም እየተጠቀሙት። በእኛ ሀገር ላይ ስንመጣ ግን የደቂቅ ዘ አካላት ጥቅም ብዙም ገና አፕሊኬሽን ላይ እየዋለ አይደለም። ለዚህ ምንድን ነው የባዮቴክኖሎጂ አሁን ሪሰንትሊ መንግስት ከፍተኛ ትኩረት ሰጥቶት እየሰራንበት ነው ያለ ነው። ስለዚህ እንዲህ አይነት ደግሞ ከደቂቅ ዘ አካላት ጋር የተገናኙ ስራዎችን በደንብ ውጤታማ ለማድረግና ለተጠቃሚ ለማድረስ
ከፍተኛ የሆነ የሰለጠነ የሰው ኃይል ያስፈልጋል። እነዚህ የተደራጁ በደንብ ኦርጋናይዝድ የሆኑ የላብራቶሪ ስራዎችና ከተለያየ ተቋማት ጋር ትብብር ኮላቦሬት አድርጎ በመስራት ውጤታማ የሆነ ስራ መስራት ይቻላል ያምናል። አዎ፣ ዛሬ እንግዲህ ትኩረታችንን ቆጮ ላይ አድርገናል። በተለይ እንግዲህ ቆጮ የተለመደው በደቡብ የሀገራችን ክፍል ነው። በሌሎችም ክፍሎች ላይ ሊኖር ይችላል። በአብዛኛውና በስፋት የሚስተዋለው ግን እዛው አካባቢ ላይ ስለሆነና በሌሎችም የዓለም ሀገራት እንግዲህ ድርቅን ከመቋቋሙ ጋር ተያይዞ እንደው የድሃ ምግብ ተብሎ የሚወሰድም ነው። ለረጅም ጊዜ የሚቆይ በርካቶችን ተጠቃሚ የሚያደርግ በምግብ ንጥረ ነገሩም ስታርቺ የሆነ ውስጡ በጣም የበለጸገ ጠቃሚ የሆነ ነገር ግን በሚፈለገው ልክ ደግሞ እንደው ጥቅም ላይ የዋለ ነው ማለት የሚቻል ነው ወይ? ያሉትስ እንደው የምግብ ቫሊዎች ወይም ጥቅሞች ምንድን ናቸው የሚለው ነገር እስኪ እሱን ያጠቃልሉልን። አዎ፣ እንግዲህ ቆጮን ስናነሳ ምንድን ነው ቀደም እንዳነሳሁት የሩትና ቲዩበር ከሚባሉት ስራ ስር ከሚባለው ዘርፍ ውስጥ ነው የሚመደበው። የካርቦሃይድሬት ይዘቱ ከፍተኛ የሆነ የኃይል ሰጪ ምግብ ከሚባለው ነው። ያው ከፍተኛ የሆነ የሀገራችን ክፍሎችም ያው ለምግብ ምንጭነት ይሄ ይጠቀሙበታል፣ ግልጽ ነው። ከአሁን በፊት ግን በባህላዊ መንገድ ነው ያው የተጠቀሙበት ያለው። እንግዲህ ይህን ነገር ግን ማዘመን ዘመናዊ በሆነ ቴክኖሎጂ ፈርመንቴሽን ፔሪዱን አጠር የማድረግ ስራ ያስፈልጋል ብዬ አምናለሁ። መልካም። አቶ ሙላቱ ወርቄ የደቂቀ ዘ አካላት ምርምር ፕሮግራም አስተባባሪ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ሀሳብ ማብራሪያ ከልብ እናመሰግናለን። እናመሰግናለን። መልካም ቀን።